ጎጂ ልማዳዊ ድርጊቶችና ህገወጥ ስደት ሴት ተማሪዎች ትምህርታቸውን እንዲያቋርጡ ምክንያት መሆኑን የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታወቀ። የአቋራጭ ሴት ተማሪዎችን ቁጥር ለመግታት በ2016 የትምህርት ዘመን ለጉዳዩ ትኩረት መስጠት ያስፈልጋል ብሏል መምሪያው። ገንዘብ ታደሰ ተጨማሪውን አዘጋጅቷል። ልጆች ምን መሆን ትፈልጋላችሁ ሲባሉ ዶክተር ሳይንቲስት ጋዜጠኛ ኢንጂነር ሌሎች ስራዎችንም በመጥቀስ የወደፊት ህልማቸውን ይናገራሉ። ታዲያ ይህንን ህልማቸውን ለማሳካት በትምህርት መዝለቅ ሲገባቸው በተለያዩ ገፊ ምክንያቶች ከትምህርት ገበታ ውጪ ሲሆኑ ይስተዋላል። በሰሜን ሸዋ ዞን በ2015 የትምህርት ዘመን 20000 የሚጠጉ ተማሪዎች ከትምህርት ገበታ ውጪ መሆናቸውን ከዞኑ ትምህርት መምሪያ ያገኘነው መረጃ ያመለክታል። የመምሪያው ምክትል ኃላፊ አቶ ታደሰ ሸዋፈራ ያቋራጭ ተማሪዎች ቁጥር ከባለፉት ጊዜያት በተለየ ሁኔታ እየጨመረ እንደሆነም ያነሳሉ። 2015 ዓመተ ምህረት ላይ እውነት ለመናገር ከባለፉት ዓመታት በጣም የተለየ የገነገነ አቋራጭ ተማሪ ቁጥር ነበር የነበረው። ይሄ ደግሞ የሚብሰው በተለይ በሴቶች ላይ ሆኖ ነው የምናገኘው። በጣም ደግሞ የሚያሳዝነው የሴት ተማሪዎቹ ቁጥር በተለይ ከሰባት ከስምንተኛ ክፍል ጀምሮ ባሉት የክፍል ደረጃዎች በጣም ሰፋ ያለ ሆኖ ነው የምናየው ማለት ነው። የሰላም እጦት፣ ስደትና ጎጂ ልማዳዊ ድርጊቶች ለማቋረጣቸው ምክንያት እንደሆኑ የሰሜን ሸዋ ዞን ሴቶች ህጻናት ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና ይናገራሉ። በ2015 ያቋረጡ በተለይ ከትምህርት ገበታቸው ላይ ከቅድመ መደበኛ እስከ 12ኛ ክፍል ያቋረጡ ከ8900 በላይ ተማሪዎች እንዳሉ መረጃው ደርሶናል። የሴት ልጆች ማቋረጥ ቁጥር ከፍ ያለበት ምክንያት አንደኛው ጎጂ ልማዳዊ ድርጊትና አስተሳሰብ ነው። ከዚህ ውስጥ አንዱ ያለ እድሜ ጋብቻ ነው። ተጨማሪ ደግሞ ያው በሚፈጠረው አካባቢያዊ የጸጥታ ችግር በተለይ አጣዬ ኤፍራታ አካባቢ በ2015 ተደጋጋሚ የጸጥታ ችግሮችም ስለነበሩ ለመከታተል የተቸገሩበት ሁኔታ ስለነበረ አብዛኛው ተማሪ ሴት ተማሪ ከዛ ያቋረጡበት ሁኔታ እንደነበረ ነው። የትምህርት መዋቅሩ ውጤታማ የክትትል ስራ ለመስራቱ ሌላኛው ምክንያት እንደሆነም ይጠቀሳል። የኛ ክትትል በተለይ የኛ የትምህርት መዋቅር ጠንካራ ቁጥጥር በተለይ ከሴቶችና ሰራተኛ ማህበራዊ ጉዳይ ተቋም ጋራ፣ ከፖሊስ ከፍትህ ተቋም ጋር የምንሰራው ስራ እንዳለ ሆኖ ደግሞ ማነስ ነው። የእነዚህን ተማሪዎች የነገ ዕጣ ፈንታ ለመወሰን የሚያስችል የግንዛቤ ፈጠራ ስራና በኢኮኖሚ የመደገፍ ስራ እንደሚሰሩም ነው የተገለጸው። የተለያዩ ግንዛቤ ማስጨበጫዎችንና ማህበረሰቡ እና የተለያዩ የሴቶች የወጣቶች አደረጃጀቶች ላይ በስራትና ማጠናከር አስተሳሰቡን መቀየር ነው። የሚያቋርጡበት ምክንያት ጎጂ ልማዳዊ ድርጊት አስተሳሰብ ብቻ ሳይሆን የኢኮኖሚም ችግር ያለባቸው ሴቶች ወይም ተማሪዎች ይኖራሉ። እነዚህ የኢኮኖሚ ችግር ያለባቸው ተማሪዎች ረጂ ድርጅቶችን፣ በጎ አድራጊዎችን ጭምር በጋራ ከነሱ ጋር በመስራት የትምህርት ቁሳቁስ አልባሳትንም ጭምር ድጋፍ እንዲያደርጉ የምናደርግበትን ሁኔታ እናመቻቻለን። በዞኑ ሰላም እንዲሰፍን በማድረግና በህገ ወጥ ተግባር ውስጥ የተሳተፉ አስተማሪ እርምጃ እንዲወሰድባቸው በማድረግ ሴት ተማሪዎች በትምህርት ገበታቸው እንዲገኙ ማድረግ አስፈላጊ መሆኑም ተጠቁሟል። በተለይ የትምህርት ተቋሙ መረጃ በመስጠት ሴቶችና ህጻናት ከፍትህ ተቋሙ ጋር ሆኑ እንዲህ ከጠለፋ ከህገ ወጥ ስደት ጋር ተያይዞ ያሉትን ጉዳዮች መልስ መስጠት በፍጥነት አስተማሪ የሆነና አስተማማኝ ፍትህ የሚሰፍንበት ሁኔታ ማምጣት ያስፈልጋል። አሁንም ተስፋ አለን። በኦሮሞ ብሔረሰብ ዞንና በሰሜን ሸዋ ዞን መካከል የሚፈጠረው የሰላም ስራ በመጠናከሩ እነ ጀቡሃ፣ ነጌሶ፣ ኢቨን ዙጢ እንዲህ አይነቶቹ ተቋማት ተመልሰው ተማሪ ተቀብለው ወደ ድሮ ማምጣት ያስፈልጋል። ህጻናት በተመቻቸ